ተነስተልን የሞልቲሚዲያ ተከታታዮች ከሁሉ አስቀድሜ ዓለምን ያስጨነቀ ካለው የኮሮና ቫይረስ ሁላችንንም ይጠብቀናልላለው ለሚዲያው አዲስ ለሆናችሁ በዚህ ሚዲያ የተለያዩ አዝናኝና አስተማሪ ፕሮግራሞች ይቀርባሉ። ጊዜታቸው የተለያዩ ግጥሞችና አጫጭር መጣጥፎች፣ ማህበራዊና ፖለቲካዊ ጉዳዮች፣ ስለ ደስታ፣ ሀዘን፣ ፍቅር፣ ጋብቻ፣ ትዳር፣ የልጅ አስተዳደግ፣ ፍቺ ስደት እነዚህን ጉዳዮችና ሌሎችም ጉዳዮች እያነሳን እንወያያለን እንማማራለን በሚያዝናኑትም ደግሞ ፈታ እንላለን ማለት ነው። ከዚህ በተጨማሪ ደግሞ ህይወትን ቀለል ሊያደርጉ የሚችሉ ድርጊቶችን ወይም መገልገያ መሳሪያዎችን እናስተዋውቃለን። አጫጭር ስልጠናዎችን ለምሳሌ ቪዲዮ ኤዲቲንግ እና አኒሜሽን፣ የተለያዩ አካባቢዎችንና ድንቅ ድንቅ የሆኑ ስራዎችን ለየት አድርገን እናቀርባለን። እንዲሁም አዳዲስ አጠር ያሉ ዜናዎችንም እናቀርባለን። እነዚህ ነው ፕሮግራም ይዘቶች። ከወደዳችሁ ሰብስክራይብ ያድርጉ፣ የደውሏን ምልክት ይጫኑ። አዳዲስ ነገሮችን ስናወጣ አያመልጣችሁ። ለፕሮግራማችን ማማሻ እንድትሆን አንዳጠር ያለሽ ግጥም እናቀርበላችሁ። ግልግል ወይስ ደግነት ይላደረሱ። ደግ ሰው ነው አትበሉኝ፣ ልባሽ ጨርቄ ለደሃ ሳድል ብታዩኝ ይልቅ ተገላገል ክበሉኝ ያለ ስሜ ስማት ስጡኝ። ሩሩህ ነው አትበሉኝ፣ የማዕድን ትራፌ ሳድል ብታዩኝ ያለ ስሜ ስማት ስጡኝ። በንባይ ኳያብ አትካቡኝ፣ ሰው አክባሪ አትበሉኝ፣ ስላልደከመኝ ስላልቆረቆረኝ ተቀመጡ ስላልኩኝ። ትግስተኛ አትበሉኝ፣ ስላልነኩኝ ሳልጎዳ ዝም ባልኩኝ። የቁስ ጋጋታ ቢሰለቸኝ ወዲያ ሂድልኝ ባልኩኝ ያለ ስሜ ስም አትስጡኝ። ሳታውቁኝ አታድምቁኝ፣ ሳትመዝኑኝ አታድንቁኝ። አውቀዋለሁና ማንነቴን ለታይታ ብቻ ማድረጌን። መች ጠፋኝና የደግነት እውነቱ ሰውን ማዳን ትንሽ ትንሽ እየሞቱ። ዛሬ የምንወያየው ስለ ዲጂታል ማርኬቲንግ ነው። ከጊዜ ወዲህ ብዙ ኢትዮጵያውያን በዚህ በዲጂታል ማርኬቲንግ ላይ መሳተፍ ጀምረዋል። ሐሳቡ መልካምና ጠቃሚ ይሆናል ተብሎ ቢታሰብም፣ ነገር ግን አብዛኛዎቹ በዚህ ጉዳይ ላይ ተሳተፉት ኢትዮጵያውያን ያላችሁ ተመክሮ መልካም አይደለም። ነገር ግን በፌስቡክ እና በዩቲዩብ ላይ በጣም አሳሳችና አማኒ ያልሆኑ መረጃዎችን በመስጠት ብዙ ኢትዮጵያውያን በዚህ ጉዳይ ላይ ቢሳተፉ የሚያደርግ እንቅስቃሴ ስላየሁኝ የራሴን ትዝብትና ተሞክሮ በማቅረብ ሰዎች ተገቢውን ጥንቃቄ አድርገው በዚህ የዲጂታል ማርኬቲንግ ጉዳይ እንዲሳተፉ መልእክት ለማስተላለፍ ነው። እንደሚታወቀው በተለይ አሜሪካ ውስጥ ብዙ ሰዎች የተሳሳተ መረጃ ለሰዎች በመስጠት ገንዘባቸውንና ጊዜያቸውን አሳልፈው እንዲሰጡና ለተለያየ ኪሳራ የሚዳርጉ ኢንፎርሜሽኖች ይለዋወጡበት ጊዜ አለና፣ በተለይ ኢትዮጵያውያን በዚህ ጉዳይ ላይ በጣም እየተሳተፉና ነገር ግን አብዛኞቹ እየተሸወዱና ገንዘባቸውን እየከሰሩ ስለሆነ ሌሎችም ኢትዮጵያውያን በዚህ ላይ ተሳትፈው እንደዚህ አይነት ተመሳሳይ ኪሳራ እንዲደርስባቸው የሚያደርግ ኢንፎርሜሽን መተላለፍ ስለሌለበት ይሄንን ጉዳይ ግልጽ በማድረግ ተገቢውን ጥንቃቄ ያደረግን በተገቢውን ጥናት ያደረግን ስራው ላይ እንድንሰማራ የሚያደርግ መልእክት ለማስተላለፍ ነው። የኔን ተሞክሮ ለመናገር ያህል እኔም ልክ እንደዚሁ የዲጂታል ማርኬቲንግ ላይ ወይ የዲጂታል ቢዝነስ ላይ እንደዚህ አይነት ፕሮሞሽኖች በፌስቡክ በዩቲዩብ ላይ አይቼ እስቲ ቆይ ለምን አልሞክረውም የሚል ሐሳብ ነበረኝና፣ በተለይ የመጀመሪያውን ወርክሾፕ አብዛኞቹ በነፃ እንሰጣለን ምናምን ስለሚሉ አንደኛውን ጆይን ለማድረግ ሞከርኩኝ። የነበረው ለአንድ ሰዓት የነበረ ውይይት ነበረ። በዛች በአንድ ሰዓት ውስጥ አብዛኛው በቃ ሆድህን እንድታሰፋ በቃ በዛ ጉዳይ ላይ ተመስጠ በቃ ካሁን ካሁን ሚሊዮን ብር ሰራው ብለህ ምራቅህን የምትውጥ የሚያደርግ ወሬዎችን ያወራሉ። ነገር ግን ምንም ተጨባጭ የሆነ በቃ ምን አክቹዋሊ ምን እንደምትሰራ ከዛ ምን ያህል ብር ልታገኝ እንደምትችል የሚያደርግ
ግልጽ የሆነ መረጃ አይሰጡም። ነገር ግን ብዙ ሚዲያብር መሰራት እንደሚቻል እንደ ተበካሪያችን እንደ ችሎታችን እንደሚሆን በጣም ፍሪደም እንዳለው ብዙ ጊዜያችን ኢንቨስት ማድረግ እንደሌለብን ብዙ ሙቀት የማይጠይቅ እንደሆነ የሚል መረጃ ቤዚክ የሆነ መረጃ ሰጡን። ከዛ በኋላ ትሬኒንግ ዋና ትሬኒንግ አለ በደንብ እናንተን ስራውን እንዴት እንደሚሰራ ጋይድ የሚያደርጋችሁ ትሬኒንግ አለ ያን ትሬኒንግ ለማውሰድ ደግሞ 500 ብር መክፈል አለባችሁ ብለዋሉንና እኔ በቃ የትሬኒንጉ ማወቅ ያለብንን ሁሉ መረጃ ይሰጣል የሚል ሐሳብ ነበረኝ ሲሄድ የነበረው። ነገር ግን ጉጉት መፍጠሪያ ነው ያ የትሬኒንግ ሰዓት። ያ ጉጉት ከተፈጠረ በኋላ የሆነ ትሬኒንግ አለ እንደገና ያ ትሬኒንግ ከወሰድን በኋላ ደግሞ ወደ ስራ ለመግባት የሚረዳ ደግሞ ትሬኒንግ እያሉ በትሬኒንግ እና በእንትን ምራቅን እያበዙ የሚበዘብዙበት አንድ አማራጭ ነው እኔ እንዳየሁትኝና በፌስቡክ እና በዩቲዩብ ላይም የምናያቸው ሰዎች የሚነግሩን ተሞክሮ ካያችሁት ተጨባጭ እና ምን ሰርተው ምን እያገኙ እንደሆነ የሚል ተጨባጭ መረጃ ይሰጡም። አብዛኞቹን ከሰማችኋቸው እኔ የልጆች እናት ነኝ በጊዜም በጣም በዚህ አባክን ነበረ አሁን ግን ይሄን ስራ ከጀመርኩ ጀምሮ የታይም ፍሪደም አገኘው ቀጥ ብዙ አይጠይቅም ደገና ደግሞ በዛ በቂ ገንዘብ መስራት ይቻላል ምናምን ይሏቸዋል። ነገር ግን ተጨባጭ የሆነ ምን ያህል ብር ያገኛሉ ምን አይነት ተጨባጭ የሆነ ስራ ነው የሚሰሩት የሚለውን በግልጽ የሚናገር አካል የለምና ያ የሚያሳየው የተለባበሰች ነገር እንዳለች ነው። እኔ የተወሰነ ወርክሾፑንም እንዲሁ ኦንላይንም ያለ አለው ኦንላይን ወርክሾፕ ሰዱ ምናምን ይላሉ እና ኦንላይን ወርክሾፑንም ተሳትፌ ነበረ እና ያቺም ኦንላይን ወርክሾፕ የተወሰነች እንደዚሁ በቃ ተስፋ በሀሳብም በተስፋ ምራቅን ያስሞላ እና ከዛ ወደሚቀጥለው ወደ እናው ትሬኒንግ ለመሄድ 149 ብር ክፈሉ ይላቸዋል። ዲስ ኢዝ ዘ ቢግኒንግ። ከዛ እሱን ከጀመርም በኋላ እንደገና ደግሞ የተለያዩ ፓኬጆችን እያመጡ በተስፋ ይጨርሳሉ እና ሰውን እና እኔ በዚህ ጉዳይ ላይ ያው ጠለቅ ያለ ባለሙያ ባልሆንም ያለኝን ኤክስፒሪየንስ ነው የነገርኳችሁ። ነገር ግን ተስፍሽ በጣም ምርጥ ፕሮግራም የሚመለከተውን ባለሙያ አማክሮ እኔ ከምናገረው በላይ በጣም ምርጥ አድርጎ የሰራው ፕሮግራም አለ። እኔ ያንን ፕሮግራም ሊንክ ከታች አስቀምጥላችኋለሁ ያንን ሊንክ ይገቡና እዩት። ይሄንን ሚስ ልታደርጉት አይገባም። በጣም በጣም ሪች የሆነ ወይም ደግሞ ብዙ ኢንፎርሜሽን ያለው ነውና በጣም በቂ ጥሩ ኢንፎርሜሽን አሰባስቦ ይሰራልን ፕሮግራም ስላለ እኔ ያንን እንድታዩት ነው የምጋብዛችሁ። ያንን ቪዲዮ ተከታተሉት። ማንኛውም አይነት ውሳኔ የዲጂታል ቢዝነስ ውሳኔ ለመወሰን እንደዚህ ባለሙያዎችን በትክክል አማክራችሁ በደንብ ሪሰርች አድርጋችሁ እንድትገቡበት መክራለሁ። ገንዘባችሁን ጉልበታችሁን ጊዜያችሁን በአጉል አታባክኑ። እንዲሁም ደግሞ ኦሬዲ ዲጂታል ቢዝነስ ተብላችሁ ተሸውዳችሁ የገባችሁ ሰዎች ካላችሁ በእኔ ይብቃ የሚለው ሐሳብን ይዛችሁ ሌሎች ወንድምና እህቶቻችሁ በእንደዚህ አይነት ተመሳሳይ ስህተት ውስጥ እንዲገቡ አትገፋፋቸው። ያያችሁትን ትክክለኛ ተሞክሯችሁን ንገሯቸውና ያንን ትክክለኛው መረጃና ኢንፎርሜሽን መሰረት አድርገው ይወስኑ። እናንተ የከፈላችሁትን 49 ብር እንድትመለስ ብትብለው የተሳሳተ ኢንፎርሜሽን እየሰጣችሁ ወንድም እህቶቻችሁን አታሳስቷቸው። ከዚህ በታች ሊንኩን አስቀምጥላችኋለሁ። ተስፍሽ በጣም አሪፍ ፕሮግራም ኢንተርቪው አድርጎ የሚመለከተው አካል ተጨባጭ የሆነ መረጃ ያለውን አካል አማክሮ ፕሮግራም ሰርቷል። ይሄንን ፕሮግራም ተከታተሉት። የማለት ዲጂታል ቢዝነስ ቶታሊ ያዋጣም ማለት አይደለም። ብዙ ኢትዮጵያውያን አሉ በዚህ በዲጂታል ቢዝነስ የተሳካላቸውና ሚሊዮነርም እስከመሆን ድረስ የደረሱ ሰዎች አሉ። እኔ እነዚህ ሰዎች ግል ተሞክራቸውን ሼር ያደረጉ ሌሎች ኢትዮጵያውያን በዚህ ተጠቃሚ እንዲሆኑ ኢንፎርሜሽን በመስጠት ቢረዷቸው አበረታታለሁ። ሌሎች እንደዚሁ ተመሳሳይ ጠቃሚ የሆኑ ፕሮግራሞች እና ኢንፎርሜሽኖች ሳገኝ ሼር አደርጋቸዋለሁ። እንደዚህ አይነት ተመሳሳይ ወይም ደግሞ ጠቃሚ የሆኑ መረጃዎችን ሳገኝ ሼር እንዳደርጋቸው ሰብስክራይብ አድርጉ። ስለተከታተላችሁ አመሰግናለሁ።